şimdi göden kola. Ha? Kim olacak? Zaman. Hangi kadi? Romeo. Zaman. Zare bu denos. Konstantinos. Konstantinos. Hangi Pilatos. Abi. አንተ ግርግዳውን አትክልቱ ምን ያደርገ? እና እንደውም አምጣ ኳስ። ዛሬ ብቻ ፍቀጅልኝ እባክህ ኳስ ላትሰጂ። አምጣ። በቃ እንደውም አትጫወት። ዛሬም ብቻ ዛሬን ልጮት ብታረበና። አዛል አምላክ። አይ በቃ ከዚህ ላይ እንዳይወርድ ኳሱን ስመለስ ከቦታው ባጣው። ዋ ኦይ እንዴት ደክሞኛል ባካችሁ አስማ። ትንሽ አራፍ ልበል እስቲ። ይሄ መብራት ምን ሆኖ ነው እንዴ ያለው? አንተ ቶማስ? አቤት እት። ምን ነው አምፖሉ የማይሰራ? ተሰብሮ መብራቱ ተሰብሮ። ምን አልክ? ተሰብሮ? ምንድን የሰበረው? ኳሱ ለወርድ ብዬ በእንጨት እንደንገት መብራቱን አምፖሉ ነክቼው ተሰብሮ። እስቲ በምን ነው የሰበርከው? በየትኛው እንጨት ነው? ይሄው። ወይ የዚህ ነው እንዴ? አንተ ነው ተሰብሮ ሰብሮ መልቀቅ ነው። በርታብዩስ? እኔ ምን ተንቆይ? ኦ ግን አመስልም። አ ዴሊቨሪ መስራት ከጀመርን በኋላ ቃለም ያዝም ማይመች ምናምን ያው ራሳችን አብዴት አድርገን ነው። አ እንትኑ ራሱ ይሄ እንደዚህ አሁን ምንድን ነው የፈለገው? ይወል አንድ ጎረቤት አለኝና ከሚስቴ ጋር ማግጣል እና አብዶ ጨርቁን ጥሎ እንዲከተለኝ የምፈልገው። ችግር የለውም አሁን ላብ እናንተ ላብ ላብ ነው ምን ላብ ያው ስራ አልቋል። እሺ ይሄ የሚያሳብድ ሆኖ እሱን ታጠጣዋል። ይሄ ደግሞ መስፋፋቀሩ ከሚስት ጋር ፍቅር ነው የምትሆኑት። እሺ እንካ እንትን ቀያየርከው። እንዴት ነው መጣጣው? እሱ ይሄኛው ያኛው እ ያኛው ያኝ እሱ ይሄኛው እሱ ያ ቀያየረዋል። ይሄ አዎ እሱ ነው። ጣጣው ምን ጣጣው አሁን ይሄኛው ወቀቃ ማረ ፈገግታ ነው። እሺ ከት አሁን ለመምድ ይቃና ሜካፕ ሽናጥና አሱ ለስከተሽ በደንብ አሁን ያሁን እንስራው ደግሞ ቶሎ በይ። ይቅርታ ሜካፕ ሽናጥፊና እንዲያልከው? አዎ ሜካፕ ሽናጥፊና ደግሞ ሜካፕን ማለጠፋም። ምን ማለት ነው ሜካፕ ይናጠፋም ማለት? አስተንሽ ሜካፕ ነው እንትነሽ አይደለም ግን ይሄ ፕሮሞሽን ነው ታዲያ። ማን ነው ባክች እንጂ ያመጣብኝ? ሲሳይ ነው። አረ ሲሳይ ነው። እሺ ቶሎ በይ። ይሄን ፓርት እንስራና ወደ ላክ ፈልኝ በቃ ቶሎ በይ። እዚህ መሆንበት የራስህ ምክንያት አለኝ። ከት ለምንድን ነው ቃላቶቹን ረገጥ ማታረገው? ሆሆሆ ብለሽ አትለፊ እንዴ? ምን ሆኝ ነው የምትለኝ? እኔ በቃ ቃላት መርገጥ አልችልም። እንደዚህ ነው የማወራው ሁሌ። ተው በቀነተ ነገር ሰብሰብ ከት እንዴ? የፀጉር ማስታወቂያ ነው የምታስተዋውቂው? የሞዴስ እኮ ነው። እንዴ ነው ማስተዋውቀው? አላውቅም። እንደ ሞዴስ ማስታወቂያ አክተር ጌታ ላይ አደራረጉ እንዴት እንደሆነ ምናምን እያደረኩ ነው ማሳየው። ምን ኤንዌይ እሱን ተይው በቃ አላውቅም። ወይሩት ለሽከርከሪ ምናምን ዝለይ አላውቅም። እንደፈለግ ሽርብ ስሪ። ፈገግታ ሞዴስ ያሳንሽ? አይ አይደለም ያሳን አይደለም አልኩሽ። ያሳን አልኩ አይደለም አልኩ እንዴ? አሁን ያሳን አስገባው አንቺ ተነስተሽ አጠይቅሽ እንጃ አንብል። ቆይ እንዴ አንቺ ትንሽ ሸተጠይም እንዴ? ኡፍ እዚህ ቤት ደግሞ በሪንግ ዋላ አረግችው ጓር ጋር ይችላልች። ዛሬ ገላታለሁ። ቆይ ማዕድ እንብላ መጀመሪያ። ቆይ አልኩሽ እኮ ተረጋጊ። እህል ክቡር ነው መጀመሪያ እንጀራውን ነው። ወይኔ እኔ መታገሳችን መገላታለሁ። ቢ አጎርሳታለች። ኧረ አጎርሳታለሁ አጎርሳታለሁ። ቆይ እስኪ እጃችንን እንኳን ታሳጥበን። እኔ አባ ድግ በይልኝ እደግ በቃ
ቀን ያልቻልኩ ፈራፋሽ ቢን አይ አንቺ ነገር እንደው እውነታውን ስሊፐር ያማታል ብለሽ ነው አሁን በርጓ ማረክ ማን አስተማረሽ ታገኛለሽ እኔ ምልሽ ግን አንይ ዴ ቆይ አንቺ ትናንትና የለቀቅሽው ፎቶ ምን አስበሽ ነው አልወደድሽው እረ አንይ ፎኖድቂት እንዲያምጡ ልብድ ነው እንዲያደርጉብሽ ሚት ሚጣና እንደዚህ ያርጉ ጉንጭሽ ላይ መጠፈብሽ እንዴ አንስ ጓደኛሽ ነው በጣም ምስጥ እስቲ ነው ነው አፍንጫሽ ነው ቢትሽ ወይ ሃኒ ሄደና ወይ ሰግዲ ትንሽ አሮብሽ አይደል ነው ማለት ነገር ዛሬ ወልሽ ጓደኛ አለኝ ማለት ነው ሜካፕ የተሰራችበትን ፎቶ አሳይተ እንዴት አባቱ እንደሚያምር እንዴት ልቅም አድርጎ እኮ ነው የሰራችው እሱ እንዴት ጎበዝ እንደሆነ ነው እንደምር ሰርግማ የሷ ሜካፕ አርቲስት ነው እሺ አሳይ አታያዘማ ወይኔ አታምራም በጣም ነው የምታምር ፍሩር ሲል እንዴት በቃ እንዴት አሳምሩ እንደሰራችው እንዴ አልነበረም ከንፈሩ አይደል ቆንጂ ኧረ በስ ቀናው እሺ ሚገርምሽ ማለት ናት ከዘኛው አይነስ እና አንዳንዴ ማለት ነው ባለቤት እንዳይመጣ እንዴት እንደምፈ ምን እንደማደርግ ግራ ነው የገባኝ አንተና ናቲ ዲመምጫው ደርሷል ተነስ ለምን መቆንጠጫ ታደርጊበት እኔ እኮ ባለቤት አልነሳ ስለይ መቆንጠጫ ነው ማደርግበት ምን ላይ ነው ማረገው ጣፍ ላይ አልጋይ ነው እንዴ? ማን አባቱ? ማን ያሰጠኝ? እንዴው ናላችሁ? እንዴት ናችሁ? ሸጋው ደህና ናላችሁ? እንዴት ናችሁ? ሰላም ነው ወንድሜ? ሰላም ነገር ነው? እንዴት ናችሁ? ተላኛው ቀይ ህጀ ሚከራይ ቤት እዚህ ነው አሉ። አዝ ቤትን ሚከራይ ነገር አለ ግን ምን ማሰለ እንደዚህ ነገር ሆኖ ደባል ነገር እሱ ምን ችግር አለ ጋሽ ተላኛውም ታየውም ሆነ እኮ ተጀባልከን እንጂ ደባል ነው ምንም ችግር የለም ጋሽ አራዝም በልባናት ምንድን ነው እንደዚህ ነገር ስምማም አስመማ ጀምልው ጀምሲድ ያምጤው ተላኛው ተታየኛው አረ በማዳና ለምባናት አስር ጊዜ እንደዚህ ራጅም ስም ነገር አንድ ነገር አትናገር እንዴ ምን አለ እርሶ ደሞ ለቀቅብ ያረጉት ውይ አራዝም በልባናት እንደዚህ በጥፊ ምልጥፊ ነገር እንደዚህ ኦሬዲ ግን ማይደር ጋሽ አትጣሉ ምን አገባ አንተ እንደዚህ ነገር ነው የምትናገረ ታከማለ እንዴ እርሶ ደሞ ነገር ከጀመሩ በቃ መጨቃጨቅ በባዶ ሆዱ አረ ምግብ ላምጣለት ነው ይወረው ዝም ብለ አሁን ማይናገር ነገር ብለ ኦሬ ነው አላም ጋሽ ወላዲፈን እንዴ ነው ተጥየም ሶጣን ማልበለው አልበላም እንዴ አልበላም እንዴ ወላዲፈን አልበላም እና እንዴት ነው ምስት ነገር አለ የከንፈር ወዲያ ጅማ ሀገር ያለኝ ምስቶት ግን ሸጋ ነች አክ ታክ ነገር ማክሊ ዲነሽ እስማ ስቲችስ ቀር በላች እስማ ማክሊ አንተ ነው ሰርኩ ሰርኩ ወላላቲ ምን ትለባና ምን ይሞትላሉ ሰርኩኒ አረ ወላላቲ ምን እዚህ ደግሞ ተፈረ ነው አረ ወላላቲ ምን እኔ እናት ጋር እዛ ገለባንም ዘረ ያረ ነው እንጂ አንተ ውሸት እስቲ ማርያም በል ማርያም ወላይ እስቲ በል ምን ደሁን ደሙ ወዲም ነው ¡Ah, no!
እናቴ መቼ ነው አሁን ቡጣ ልክ የጠራሁሽ እንደ ሁሌ መላቀዱሽ እንደሰጣሽ እኔን ቡና ኧረ ተያበሩ ታይ ወይ ጉድ ወይ ጉድ አይ አንቺ ለገረሙት አመት የሚሆን ጣላቂ ጣኮ ስጋ ስጋ ግር ነበር እኔማ አሁን አሁን አበሩ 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 የቷ ሲሉ አበሩ አይሞላልሽ ማለት ጀመርኩኝ አይ ግድ ዛሬ ደግሞ ቡናሽ ምንድነው ቡና ቁርስም የለም ሩዬ ዛሬ ቡና ቁርስ አምባሻም ፈንዲሻም አይደለም ይኸውልሽ አይ አበብዬ ዛሬን እንኳን ለፈኝ በጧት ነው ደጁን ስም የመጣው ዛሬ ቅርብኝ ቅርብኝ ለፈኝ እንግዲህ እኔ ያለኝ የቡና ቁርስ እሱ ነው እሺ የማናለምሽ ልጅ ስምንተኛ ክፍል ለሶስተኛ ጊዜ ደገመችልሽ ሬሱ አስቀሌ ታበዛዝ የቀል ነው አበብዬ አለጋ ዛሬም ስራልኝ ማማይ አራይዞሽ ፈታ በቃ ላንቺ አሁን የት ነው እሺ አባ እሺ አትዚ እሺ አረ ወይኔ በእናትህ ስልኬን ቆ ባለፈው ስክሪን ውስጥ ብሮ ሆስቴ ገባበት ስልክ አንተ እንዴት አወቅ ሶፎን ከትና ስንት ነው ገዘው? የመጨረሻ አድል ነው የምሰጠህ ለሁለት ማን ነው ከማን የገለበጠው? እህ አይ አይሰማም ጮክበል አልኮር አልኮርሽኩም ትላለህ እህ ማን ነው ከማን የገለበጠው? ሁለቱንም ምን ኮምፕሊት ላለው ቀጥብ ላይ ወላጅ ጋር ሄደ እንደዛ ብለህ ትለፈልፋለህ ማንንም ሰው አትቆምልኝ ንገረኝ ማን እሺ ስለዚህ እርስ በርስ ረ ተገለባበጣችሁት ማለት ነው እ ቶሎሳ ምን አለ እ we love the nation between አለ አቤል ምን አለ between the nation is my love አለ how is this possible እንዴት ሆኖ እንዴት ሁለቱም ወላጅ ታመጣለ ነገ እግርፋሉ ፊት ለፊታቸው ማንም ያስቆበኝ ምን እ ሰማኛ ሁለቱም ወላጅ ዘና ነገ በር ላይ ተጠብቃሉ በረ ማንንም ሰው ነኝ አጭበርብረኝ እኮ አንተ እስከዛሬ ኩሪሌዮስ መታወቂያ ጠፍቶብኝ ነበር ፖሊስ አበስ መስከረሽ ነኝ መታወቂያ ጠፍቶብኝ ከቀበሌ አስመስከረ ተብዬ ነበር ሶስት መስከረ ማቅረብ ትችያለሽ ሽንት ቤት ስጠቀም ነበር ወድቆ የጠፋብኝ መስከረ ካላቀረብሽ ምንም ልረዳሽ አልችልም ሽንት ቤት እየተጠቀምኩ መስከረ ማቅረብ አልቻልኩም ነበር ሌላ ምን ማድረግ ይችላል የልደት ካርድ ይዘሽ መጥተሽ አዲስ መታወቂያ ማውጣት ነው የልደት ካርድ ማውጣት ፈልጌ ነበር ስምሽ ማን ነው የትምህርት ማስረጃሽ እስከ 12 ያለው የትምህርት ማስረጃ ለምትፈልጊ ነበር ከስንት አመት ምር ጀምሮ ከ1995 ይቅርታ ሁሉንም ነገር በኦንላይን ስለሆነ ይጀምር ነው የድሮ ፋይሎች የሉነ የትምህርት ማስረጃ ከአንደኛ ክፍል ጀምሮ የለም ነው አረግነትሽ በምንም ላረጋግጥ አልችልም ይዞ ራስ ካለ ምን ሆኖ ነው ጎረቤት አይደለም እንዴ ያው እንግዲህ ሲስተሙ ተከትለን ነው የምንሰራው ታዲያ ምን ማድረግ ይችላል ወቅልሽ አዲስ ቡክ ማውጣት ፈልጊ ነበር ጉርድ ፎቶና መታወቂያ ለማውጣት ቡክ ለማውጣት መታወቂያ ነው ከላም ታላፍ ሌላ ማራጭ ነው የምትኖሪበት ነው ቤት ማለት ይዘሽ መጥተሽ እዚህ ማስፈረም እንዴ ይዞ ራስ ካለ ምን ሆኖ ነው ባለፈለክ ሰው መጥቶ የቤቱ ባለቤት መጣት አለበት በሆቴል ሌላ ሰው ነው እሺ መጣው መታመጭ ከሆነ አንጭ መታመጭ ከሆነ ይልሽ ከጧት ጀምሮ የተሰለፈ ሰው አለ እንደውም እሺ አይሳደርሷል ብሮ ምግብ መብላት ፈልጋለ እንግዲያውስ ሜኑ ማየት አለበት ዝም ብሎ አይመጣ you know ብሮ ትፈልጉ ነገር ማዘዝ መቻል አለብህ ፍሌዚንግ ምን አስጠልቶኛል ፕሮዳክቲቭ ምን መጀመር አለብኝ ይሁ ምንድነው አሁን እንደምታርጊ ይገርሽ ወረቀትና ስክሪፕት ወንጭ የነገን ቀን ፕላን አርጊ ከዛም ህይወትሽ ነው የሚቀየረው የምርሽ ነው ኦፍ ኮርስ ሲያምጪ ሰው መጀመሪያ 11 ሰዓት ሊነሳ 11 ሰዓት ሊምሻለው 11 ሰዓት ከዛም በኋላ ቀን ሙሉ ክላስስ ፎከስ አንቺ ከተስቢ ነው ከዛም በኋላ ወደ ቤት ገባና ለሁለት ሰዓት ጥናት ፎ ዋው በቃ ነገ አዲስ ሰው ነው መሆነው ኦፍ ኮርስ ዩሁ ምንድነው 11 ሰዓት ሆኗል ምስ ደቀ ብቻ ከዛ ምን ነሳለ ቦት ዩሁ 11 ሰዓት ከምስት ሆኗል 30 ደቂቃ ብንጨምር እንደዛ ይሻላል
አንድ ሰዓት ሆኗል። ምን እግሪ ሰዓት ወይደብኝ? ግን እኮ ማርፈዴ ካልቀረ አምስት ደቂቃ በተኛም ማልተልኝ። ምን ተስፋ ይግረሽ? ንጹሃን በጎቹ እንደሞቻችን ነው የሚደበድበው ልጅ አይታችሁታል? ማለት ቪዲዮን ልብ ብላችሁ አይታችሁት ከሆነ ማለት ነው ከመመታታቸው በፊት መጀመሪያ ሳስቆ ነው የሚያመጣቸው። ከዛ የሆነ የሚግባቡበት የመንጋ ቋንቋ አላቸው መሰለኝ እናም ይላል ማለት ነው። ከዛ ይሸመጠጣል ማለት ነው። ልጁ የመጣው ራሰ በረሃ ነበር ሲመጣ ማለት ነው። ጾታውን ቀይሮ ተኩሶ ፔስትራ ሰርቶ ነው ላከው ልጅ። እሺ ይሄዳችሁ በገዛ ፍቃዳችሁ የምትመቱ ልጆች ግን ነፍሳችሁን ከበጎች ጋር ያንዱልን። ምንድነው እንደው ለከፋዛ ጋር እንደዚህ ግብ ግብ መያዝ ምንድነው? አሰለቻችሁ እንዴ ሆነ መጨቃጨቅ? ለሳን እኮ ከሰከሳችሁብኝ። ይቺን ምን ነገር ማለት ምንተኛለህ? ምን አባህ ያርኩ አንተ? አንተ ውርጋት ወይኔ ያብራ ልጅ። ይሄ ባክህ ብስብሽ ማለት ልጅ እኮ አንተን ያገባችሁ ተሳስተ ወራደለ። አንተ አሁን ወንድ ነህ ሴት ነህ? እሰይ እንኳን ደጋሩኩ። ምን ይመስላል በእናታችሁ? አቋም ያረጋይ ቆይ የሴት እኮ እኔ ድርተኛ መስልኩ ግን ካንተ ጋር የሚጨቃጨቅ ጊዜ የለኝም። ዝም ብለህ አንተ ጋቢን ፈትህ ትሽ ድሮ ባንተ እድሜ ያለው ስንቱን ጉባት ይበልጥ። አሁን ተነጣሻ ነው። ድሮ እኮ መንደርተኛ ሳይደርስ እኮ የዝንብ መጫወቻ ነው። ምን ምን አርግ ነው እንትን አንተ ምን አባዬ ትባሉ ነው እንዴ? ገና አጨልምለታል። ይሄ ፎቅ ነፃ የሆነ ባለሽ እንደሚሰምጥሽዋል። ሆራንዶ ከሜሲ ይበልጣል እኮ ነው የሚለው። ባለፈው ያገባውን ክሪኬት አይታል። እኔ ጋር ብቻ ነው እንደውስ ወንድሞች ሁሉም ቦታ እንደዚህ ያደርጋሉ። በጣም ሴንስ የማይሰጥ ነንሴንስ የሆነ ነገር ልንገራችሁ። በግድ ደውለውላችሁ እንገናኝ ብሎ ቀጥሯችሁ እሺ ብላችሁ ራሳችሁን አሳምናችሁ ሻወር ወስዳችሁ ጸጉር ቤት ሄዳችሁ 17 ልብስ ቀይራችሁ ቬሎ ቀረሽ የሆነ ዝነጣ ዝነጠ ስናክ መስላችሁ ምናምን ልትወጡ ስትሉ ኦ አም ሶሪ ዛሬ አልችልም ሌላ ቀን እናድርገው። ብዜን ሰዎች በነገራችን ላይ ማሉ የሆነ ሽንታችሁ መጥቶ ምሽን በቦታጦሽ ደላንዲያ ደ 5901 አገኘው እንዴ? ኮበላንኮ ኮ አንተ 100% ነህ እኮ ኮበላንኮ ኮ ኮበላንኮ እንዴ መጠየቂያ ነው እኮ እሱ እኮ ደላንዲያ እኮ መጠየቂያ ነው ኮበላንኮ እኮ መመለሻ ነው ደላንዲያ ደ ደላንዲያ ደ ደላንዲያ ደ ፎቶ ያነሳህ ነው እንዴ? ኮበላንኮ ኮ ቪዲዮ እየቀረጽኩ ነው እኮ ደበላንዴ ዲየ ደበላንዴ ዲየ ቤቱን ሙሉ አባሻው እንዴ? ኮበላንኮ ኮ ቤቱን ሙሉ አጸደሁት እኮ ኮበላንኮ ኮ አይደለም እኮ ደበላንዴ ነው እኮ ደበላንዴ ዲየ ደበላንዴ ዲየ ግሪልና ላዛር አገኘው እንዴ? ግሪል ዋት ግሪላተር ግሪላተር ኮበላንኮ ኮ ጥያቄ አልገባኝም እኮ ደበላንዴ ዲየ ደበላንዴ ዲየ ደበላንዴ ዲየ መስቀሌ ተቀየረ እንዴ? ኮበላንኮ ኮ አንተ ነህ ቀየርክልኝ እኮ ደበላንዴ ዲየ ደበላንዴ ዲየ ደበላንዴ አራዲየ ደበላንዴ ዋ ዲየ ፊተ ተበላሸ እንዴ? ኮበላንኮ ኮ ባንተ ምክንያት ነው እኮ ኮላንኮ ኮ መጠየቂያ አይደለም መመለሻ ነው እኮ። ሻምሱ ከተማ ውስጥ የተለጠፈው የግብር ማስታወቂያ አይታል እንዴ? አላየም? ግብር እኮ 5000 ብር ጨመረ። እናቱ አፈር ትብራ። ማን ነው የሚጨምረው? እ ማን ነው? ሻምሱ ከተማ ውስጥ የተለጠፈው የግብር ማስታወቂያ አይታል እንዴ? አላየም? ግብር እኮ 5000 ብር ጨመረ። እናቱ አፈር ትብራ። ማን ነው የሚጨምረው? እ ማን ነው? የሆነ ጊዜ ራሴን የድሮ ቴክስቶች እያወረድኩ እያነበብኩ መሳቅ ስጀምር አገኘሁት። ከዛ እንዴ ገባልኝ እንዴ አልኩ። እንደ ገባልኝ አወቅኩት። ማኖች የሆነ ጊዜ ማለት ነው መኝታ ቤት ነው ስልክ የደወለችልኝ። ያነሳሁት ማለት ሄሮ እያልኩ ሂጄ ሳሎን የአበባ ማስቀመጫ ይዤ እያወራሁ እየሳቅኩ
አገኘሁት ራሴን ዋት ራሴ ምን ሳረግ እንዳገኘሁት ታቃላችሁ ማለት ለሁሉም ሰው ዝም ብሎ ምንም ነገር አይነገርም እና መጀመሪያ ለቤስት ፍሬንድ ይመናገር ጀመርኩ ትንሽ ነገር ሲያረግልኝ ከዛ ለጓደኞቼ ከዛ ለሚመጣው ለሚሄደው መስማት ላለበትም ለሌለበትም ከዛ እንዴ አልኩ ለሌሎች ቺኮች ማለት አንዴ ስልክ ትደውልና ካላነሳሽ በቃ አልተመቻትም ምናምን ብለታ እደውልዋለሁ ይሄን ስልክ ምን ሆና ነው ብዬ ሌሎች ማዋራቸውን ወንዶች ስተው እሱ ቦይፍሬንድ ማለትም ግን ስተው አውቆኝ በቃ እዛ ሰዓት እንደገባልኝ ይሄ አመረረ ጊዜ ነው ማለት በቃ የሆነ የፍቅር ታሪክ ምናምን ስም ትዝ ትለኛለች በምናቤ ምናምን አሃ ባላንዴ ጀመርኩኝ አውርቼ ተቀበለኝ ባዴ አዛጋ ቁጭ በላ ወይኔ አኮረፈች እንዴ እንዴ ባላንዴ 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 ባላንዴ